በደቡብ እንግሊዝ በኮሮና ቫይረስ ተይዘው ህክምና የሚያስፈልጋቸው ሰዎች ቁጥር በአሳሳቢ ሁኔታ እየጨመረ መምጣቱን ተከትሎ ሆስፒታሎች እየተጨናነቁ መሆኑ ተገልጿል። ያሳለፍነው ቅዳሜ ደግሞ በለንደን የአምቡላንስ አገልግሎት ታሪክ ውስጥ እጅግ ስራ የበዛበት ቀን ሆኖ የተመዘገበ ሲሆን ለዚህ ምክንያት አዲሱ የኮሮና ቫይረስ አይነት እንደሆነ ተገልጿል። የአምቡላንስ አገልግሎት ሰጪዎችና ሌሎች ተጨማሪ ሁለት የድንገተኛ አገልግሎት የሚሰጡ ተቋማት ሰዎች በጣም አሳሳቢ የጤና እክል ካልገጠማቸው ያደጋ ጊዜ ቁጥር ወደ ሆነው 999 እንዳይደውሉ ጭምር እስከ ማሳሰብ አድርሷቸዋል። የድንገተኛ ህክምና ኮሌጅ ፕሬዝዳንት የሆኑት ዶክተር ካትሪን ሄንደርሰን አንድ ለንደን ውስጥ በሚገኝ ሆስፒታል ሁሉም ታማሚዎች የኮሮና ቫይረስ ህሙማን መሆናቸውን ገልጸዋል። ፕሬዝዳንቷ ከቢቢሲ ጋር በነበራቸው ቆይታ በአሁኑ ሰዓት ነገሮች በጣም አስቸጋሪ ናቸው፣ በገና በዓል ሳምንት ይህን ያክል ቁጥር ያለው ታማሚ ማስተናገድ አዳጋጅ ነው ብለዋል። አክለውም በአሁኑ ሰዓት በርካታ ታማሚዎች እያስተናገድን ነው፣ ነገር ግን ሁሉም የሚያስፈልጋቸውን የተሟላ ህክምና እንዲያገኙ ማድረግ ላይ የቻልነውን ሁሉ እያደረግን ነው ብለዋል። ይህ በእንዲህ እንዳለ የስኮትላንድ የጤና ስርዓት ከአቅሙ በላይ ታካሚዎችን እያስተናገደ እንደሆነ ዶክተሮች የገለጹ ሲሆን አንዳንድ ሆስፒታሎች የኮቪድ-19 ታካሚዎችን ለመርዳት የሚያስችል ድጋፍ ጠይቀዋል። የግላስኮ ህክምና ባለሙያ ኮሌጅ ፕሬዝዳንት ፕሮፌሰር ጃኪ ታይለር በበኩላቸው በአሁኑ ሰዓት በደቡባዊ እንግሊዝ እየታየ ያለው ሁኔታ ስኮትላንድ ውስጥ ባሳለፍነው ህዳር ውስጥ ላይ ከተከሰተው ጋር ተመሳሳይ እንደሆነ ገልጸዋል። እስካሁን ሰዓት ድረስ እንኳን ከፍተኛ ቁጥር ያላቸው የኮቪድ-19 ታማሚዎች ወደ ሆስፒታሎች እየመጡ ሲሆን አብዛኞቻቸው የመተንፈሻ አካላት እክል ያጋጠማቸው ናቸው ብለዋል። እሁድ ዕለት በዩናይትድ ኪንግደም 30,501 አዲስ በቫይረሱ የተያዙ ሰዎች የተገኙ ሲሆን 316 ሰዎች ደግሞ በዚሁ ቫይረስ የተነሳ ህይወታቸውን ማለፉ ተረጋግጧል። ነገር ግን ስኮትላንድ ባለፉት 4 ቀናት በቫይረሱ ምክንያት ህይወታቸው ያለፈ ሰዎችን ቁጥር አለመግለጿና ኖርዘርን አይላንድ የሚያዙትም ሆነ የሚሞቱ ሰዎች ቁጥር አለመግለጿ አጠቃላይ ቁጥሩ ከዚህ በላይ ከፍ ሊል እንደሚችል አስገምቷል። ከሳምንት በፊት በመላው ዩናይትድ ኪንግደም 21,286 ሰዎች በኮሮና ቫይረስ ተይዘው ሆስፒታል መግባታቸው ተገልጿል። እሁድ ዕለት ቢቢሲ የተመለከተው ሰነድ ላይ የድንገተኛ ክፍል ሰራተኞችና የአምቡላንስ አገልግሎት ሰጪዎች የኮሮና ቫይረስ ታማሚዎችን ለሆስፒታል ሰራተኞች ለማስረከብ እስከ 6 ሰዓት ድረስ ፈጅቶባቸው ነበር። አንድ የድንገተኛ ክፍል ሰራተኛ ለቢቢሲ ሲናገር አንዳንድ ታማሚዎች አምቡላንስ ውስጥ ጭምር ህክምና ተደርጎላቸዋል፣ ምክንያቱም ሆስፒታሎቹ ውስጥ የሚገኙት አልጋዎች ሞልተው ስለነበር ብሏል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ የኮቪድ-19 ታማሚዎች ቁጥር በማሻቀብ ላይ መሆናቸውን ተናግረዋል። የጽኑ ህሙማን ክፍል ያለውን አቅም ሁሉ አሟጦ እየሰራ ይገኛልን ብለዋል። በዚህ ወቅት በፍጹም የጥንቃቄ እርምጃዎቻችን ቸልንልን አይገባንም። የራሳችንን ህይወት እንታደግ፣ የሌሎችንም ህይወት እናትርፍ። የአፍና የአፍንጫ ጭንብሎችን በአግባቡ በመጠቀም የጤና ባለሙያዎቻችንን እናግዝ በማለት በፌስቡክ ገጻቸው ላይ አስፍረዋል። በተያያዘ ዜና በኢትዮጵያ 243 ተጨማሪ ሰዎች ኮሮና ቫይረስ ሲገኝባቸው 893 ሰዎች ደግሞ አገግመዋል ተብሏል። ባለፉት 24 ሰዓታት ውስጥ በተደረገ 4155 የላብራቶሪ ምርመራ 243 ሰዎች ኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በኢትዮጵያ በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 123388 ደርሷል ተብሏል። በሌላ በኩል በትላንትናው ዕለት 893 ሰዎች ከበሽታው ማገገማቸውን ተከትሎ በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 110739 ሆኗል። ባለፉት 24 ሰዓታት በኮሮና ቫይረስ የአንድ ሰው ህይወት ማለፉን መረጋገጡን ተከትሎ በበሽታው የሞቱት ሰዎች ቁጥር 1913 ደርሷል። በአሁኑ ወቅት ቫይረሱ ካለባቸው 10734 ሰዎች መካከል 233 ያህሉ በጽኑ ህክምና ላይ መሆናቸው ተገልጧል። በአገሪቱ እስከ ዛሬ ድረስ በአጠቃላይ ለ1,789,287 ሰዎች የኮሮና ቫይረስ የላብራቶሪ ምርመራ ተደርጓል። ክቡራን የኢትዮ ቤስት አድማጮቻችን ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ ሰብስክራይብ ማድረግና ደውሏን እንድትጫኑ ለማስታወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን
ለህዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ህዝቦቿን ይጠብቅ።